ሳምንታችሁ እንዴት ነበር? ውድ ተመልካቾቻችን በሳምንቱ ውስጥ በጣም ጥሩ ነገሮች እንዳደረጋችሁ ተስፋ አደርጋለሁ። ለማንኛውም ኪነ ዋልታችን ኖት ጀምሯል። አብራችሁ ነው። እስኪ እንግዶቻችን የዛሬዎቹን እንግዶቻችን በጥቂቱ ላስተዋውቃችሁ። የመጀመሪያው እንግዳችን ጌቱ ኦማህሪ። ሁለተኛው እንግዳችን ዳጊዲ። አስራዘጠኝዎቹን ካደመቁልን ድምጻውያን መካከል ዋንኛው ነው ማለት እንችላለን ይህ ድምጻዊ። ከዚህም በተጨማሪ ደግሞ በቅርብ ጊዜ ሙሽራ የሚል አዲስ የሙዚቃ ቪዲዮ አቀርቦላችኋል ጌቱ ኦማህሪ እንግዳችን ነው። ክብራትና ክብራን ጌቱን ብዙ ጥያቄዎችን አዘጋጅተንለታል፣ እንጠይቀዋለን። እንደተለመደው የትወና ጨዋታችን ባለፈው ሳምንት የጀመረው ዛሬም አለ። ጌቱን በተወሰነ መንገድ እናቀርብለታለን ማለት ነው። ለማንኛውም ጌቱ ኦማህሪ እንኳን ደህና መጣ። እንኳን ደህና ቆየ። እግዚአብሔር ያክብርህ። በጣም አመሰግናለሁ። አሜን አሜን። ያው እኔም በጣም አድናቂ ስለሆነ። ኦኬ። እባክህን አረፈ። እሺ። ጌቱዬ እንዴት ነህ? አለ። ሰላም ነው? አዎ በቃ አለ። ፒስ። እንኳን ደህና መጣልህ። እንኳን ደህና ቆየ። በድጋሚ ለሁለተኛ ጊዜ ነው የተገናኘነው አይደል? አዎ። ከዚህ በፊት ከብሩክ ጋር ተገናኝተን ነበረ ካስታውስ፣ ኪኖ አልታ ላይ። እሺ፣ ሁሉ ሰላም? ሁሉ ሰላም። አሪፍ ነው። እንዴት ነው? ወደዳችሁት ስራውን? ያው የሰራነው በጣም ያው እኔ ከዚህ በፊትም ከተለያየን ሚሊዮንም ጭምር እንዳንለያይ ሚሊዮንም ጭምር በጣም ነው የምወደው። ቆንጆ መልእክትም ነው ያለው። ከዛ ውጪ ዳይሬክቲንጉም ጥሩ ነው። ያውንም አሪፍ ነው። ሙሽራዬ አይገርም? ቆንጆ ነው። ምን ቲዩብ ላይ ነበር የተጫነው? ስኪናስታውሶ ሆፕ ኢንተርቴንመንት ላይ ቪውን ያየሁት ነበር። ያኛው ከ1.5 ሚሊዮን በላይ ሆኖ አይደለ? በጣም በመጀመሪያ ደረጃ ማለት ነው እንግዲህ ቢኒያም ስሞን ቢን ፕሮሞሽን ማለት ነው እሱን የሰራው። አዎ፣ ችሎታ የራሱ የሆነ ችሎታ ያለው ልጅ ነው። እንዳንድ ለያየን የሰሩልኝ አብረው ነው ማለት እሱ ማኔጅ እያደረጋቸው ንክሪስ ፕሮዳክሽኖች። ሁለተኛውም ላይም ከሃሁ ጋራ ተባብረው ነው የረዳኝ ልጅ ማለት ነው። ላመሰግን ወዳለሁ። ሌላም ስራዎች አሉ ማለት አሁን በቅርቡ ሪሊዝ አውት የምናደርገው ከማርቨል ስቱዲዮ ጋራ በመተባበር እና አሪፍ አሪፍ ነገሮችን አስበናል ማለት ነው። በጣም ደስ ይላል። ያው ያ ድምፅ ያ ተሰጥቶ እንዳለ ነው ሁሌም የሚያስደምም ተሰጥቶ እንዳለ አውቃለሁ። እስኪ በተወሰነ መልኩ ክብራትና ክብራን ጌቱ ኦማህሪን ትንሽ ተመልክተን እንመለሳለን። በዘጠናዎቹ እኮ በአንተ ሙዚቃ ደብዳቤ ሲጻጻፉ ይገባበዙት ነበረ። አሁን ላይም ጭምር ማለት የብቼ አሁን በጣም ድንቅ ስራ አልነበረም? ከዛ ውጭ ደግሞ አሁን ቅርብ ጊዜ እንዳንለያይ የሚሉ ሰዎች ይጋብዙት ነበር እና እንትን ይኖርሃል ብዬ አስባለሁ። የተጋቡ የተፋቀሩበት ሙዚቃ ስለሆነ እስኪ ገጠመኝ ይኖርሃል ከዚህ ጋር ተያይዞ እንዲሁ ሰዎች የነገሩ የሚገርም ታሪክ ካለ ማለት። እኔ ታማኝ ጓደኛዬ ቢሎን ስራ ሰራ። እርግጠኛ ነህ ግን ጌቱ ታማኝ ጓደኛዬ ያልከው ታማኝ ጓደኛ አግኝተህ ነው እንደዚህ ተጠይቀውኛል? ግን ኢቭን ማግኘት ሳይሆን እኔን ራሴ ታማኝ አይደለሁም፣ ግን በእኛ ላይ ያለው ታማኝ ነው። በፍቅር ውስጥ ያለው ማለት ነው የፍቅር አምላክ ታማኝ እንደሆነ ኤክስፕረስ ለመግለጽ ነው። ታማኝ ጓደኛዬ የብቼን ስንሰራ በፊት ታማኝ ርቆኛል እንደ ሰማይ እንደምንል እንደነበረ ማለት ነው። ማለት ማማር በሌለበት መልኩ ስናወድስ ስናሞግስ ማለት ነው። ታማኝ ጓደኛ ሙሽራዬ የወይን አበባ ይባል ነበረ። ገብቷል? ወይም ደግሞ ይዟት በረረ። ይሄ ብዙ ዘፈን አለ። አሸኙንም ወይ ምናምን አለ። ብዙ ነገር አለ። ግን በዚህ የብቼ በሚለው ስራ ብዙ ሰዎችን እንደ ዳርክ ተጣልተው የታረቁበት ሀሳብ አሁን ለምሳሌ በእኔ ዘፈን ተግባብተው ተጣልተውም ነግረውኛል። የታረቁ ሰዎች አሉ። እንዳንድ ላይ ስንሰራ ከዛ የተመለሱ ሰዎች አሉ።
ከተለያዩበት መንፈስ ተመለስ ማለት ቃል በመመለስ መልካም ሐሳብ ታው ከዛ ሐሳቡም እንደዛ ነው የሙዚክ ቪዲዮን ሳይውና ዳይሬክት ያደረገው ቢኒያም ነው ቢኒያም አው ቢን ፕሮሞሽን ማለት ነው ቢኒ ቤንስ ስለዚህ ሐሳቡም ያየው ተዛ ላይ ነገር የዳይሬክቲንግ ቫልዩስ ወይም ቃላማት ምን እንላችሁም ጭምር እንደዛ ነውና ደስ ይላል ሙዚቃው እስኪ የብቻዬን እናስተውሰው በድምጽ ትዝታ አለበት አይቼ አዎ በጣም የብቻዬ በእምነት ይጥናሽ ለቃለውነት ሲደማሽ የሚታየው ሁሉ አታለሽ ጽድቃለው ካንዱ መኖርሽ የብቻዬ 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 ሁኚ የብቻዬ መሬልዬ በኔ ላይ ትውደጂ ብቸኛ ሰው አልሁን በልቤ ላኑርሽ ወዳጅሽ ኔ ልሁን እኔ ጋ ጎደለሽ ያነሰሽ ምንድን ነው ሁሉና ትውደጂ አንድ ሰው ለአንድ ነው ዋው በጣም አሪፍ ነው በጣም አሪፍ ነው ጌቱ እንዳለ ነው ድምጽህ በጣም ደስ ይላል ሙዚቃን ይጀምርከው በጋሽ ጥላሁን ገሰሰ እንደሆነ አቃለሁ አይደለ ጥላሁን ነበር የምታንጎራጎር እንትና አልደፍረውም እንዴ በማይክሮፎን እንዴ ዘፍነህልኛል እኔ አስተውሳለሁ እንዴ ታውኝ አይዋ ስትናፍቀኝ ለቮካል ሪሄርስ ለማድረግ ነው ሪሄርሳል ላይ ያው ጀስት እንጂ በጣም እኮ ማለት የዲጋኪ ያለኪ ነው ጫፍ ላይ ያለ እንትን ነው ተጫውተውና እሱ ይከብዳል ግን ማስመሰል ትሞክራለ መሆን ይከብዳል እንጂ አዎ ነው በነገራችን ጌቱ ወማህሪ ለብዙ ድምጻውያን ግጥምና ዜማ ይሰራል ለብዙ ድምጻውያን ግን አይሰጥም ገንዘብ ከሰጠ እንኳን ራሱ ገንዘብ አይቀበልም ምን መረጃ ሰምቻለሁ አስተውሳለሁ ለብሩክ ደጀኔ አራት ስራዎችን ሰጣል ይመስለኛል አይደል ድምጻዊ ብሩክ ደጀኔ ከዛ ውጪ ግን ሰርተ እንኳን ገንዘብ ማትቀበልበት ምክንያት ምንድን ነው ጌቱ ይሄ ነገር ተተሰንተ አሁን ግድ ነው አው ያስፈልጋል አይደል ለምሳሌ ስም ይጠፋ በሱ ማለት አይቀበልም በሚል ስም ይጠፋ አሁን ማለት ያ ነገር ከዛ ይደጋገምና እንትን ይሆናል ይወራይ ልክ ነው እና እኔ ጀስት እኔ በነፃ የተቀበልኩት በነፃ ስለማስብ ይሆናል ላይክ ለምሳሌ ያው ይሄን ሰዓት ወደዋለሁ ምናምን ነገር ቢለኝ እኔ ገዝቼው ነው በሳንቲም ምናምን ብዬ ለከለከለ የምችልበት ነገር ይሆናል ገባህ ያም እኮ ገንዘብ ነው አይደል ማለት ጥበብን ያው ማለት መግዛት እንጂ መሸጥ አይቻልም በሚለው ሐሳብ እኔ አክርሬ ነው ነገሩ እና አሁን ላይ ግን ቀበላለሁ አው ግን ይሄ ከዚሁ ነገር ጋር ተያይዞ ሌላ አንድ ነገር የሰማሁት አፋር ሄዳችሁ የሙዚቃ ዝግጅት ልታቀርቡ ሄዳችሁ ሌሎቹ ድምጻውያን የዘተናዎቹ ያው ሙዚቃ ዘፋኞች ገንዘብ ሲቀበሉ አንተ ግን ሳትቀበል ማን ይነገር አሁን እሱን እውነት ነው አይደለም ልክ ነው ግን ተስተሃሉ ብላኛለች አሁን ራሱ ብላኛለች ልጅቷ ፕሮሞተር ማን ነው ስማ ኢልሳ ነው ትባለች ቢዚ ነበሩ እኔ አይቶት ማለት ኤክስፖ እንትን ነው እና በጣም ቢዚ ሆኑብኝና በዛ ጊዜ በቃ ችግር የለውም ማምኒ ከሰራው አለ ሰው በቃ እናንተን ሲያመሰግን እኔን ትፈልጉኛላችሁ አሉኝ በጊዜው ማለት ነው አፋር ላይ አፋር 7 ታዋሽ 7 ሄደን ዲምቢ ነበረች ልክ ነው ትክረብ ይሉኛል ስላንቺ ክፉ ክፉ ይመክሩኛል በሰው ሐሜት እንዴት ተላሻለው ስላንቺማ እኔ ያውቃለው አልሰማሁም እከተማሁን ተዋተዋት የሚልውን አልሰማሁም እከተማሁን ተዋተዋት የሚለውን ላላላምን ላላምን መድገማቸው ላላላምን ስላንቺ የሚሉኝ ይሄን ዘፈን ወደዋለሁ እኔ በግል ወደ ተመልካቾቻችን ቆይታችን እንደቀጠለ ነው ጌቱ ኦማሂሬ በጣም ባለተሰጦ ድንቅ ድምጻዊ ዘጠናዎቹን ካሳመሩልን
የኢትዮጵያ ድምጻውያን መካከል አንዱ ነው አጠገቤ ነው ያለው ቆይታችን ይከተላል ማለት ነው የትወና ጨዋታ ላይ ነው የምንገኘው ጌቱ እንዴት ነው የሚተወነው ቀጣዩንም ነግረውን የትወና አይነቶችን እንመለከታለን ማለት ነው የመጀመሪያው የትወና ሐሳ ከፖሊስ ጣቢያ ድንገት ስልክ ይደወልልሃል ትላንት አቶ ጌቱ ኦምሃሬ በዘረፋ ወንጀል ተሳትፈዋል ስለዚህ ይሄንን በዘረፋ ወንጀል መሳተፈን በስልክ እየደወለልህ ነው ሄሎ ተነስተልን አቶ ጌቱ አቤት ማለበል እንዴት ነህ ደህና እግዚአብሔር ይመስገን ትናንት አንድ ቦታ ላይ በዘረፋ ወንጀል ተሳተፍክ የኛ አባሎች ነግረውናል እንዴት ትናንትና አንድ ትልቅ ወንጀል ተፈጽሟል አንድ አካባቢ ላይና ያንተ ስም እዚ ከኛ አባሎች ደርሶኛል ጌቶ ማህሬ ነህ እንዴት ይሄ ሊሆን አይችልም እንዴት ሌባ ነህ ማለት ነው ባጭ ተሳስተ ስልክን ስጠኛለ ያንተን ስልክ ልደውል መልሼ ሁለተኛው የትወና ሐሳብ ነው የምንሽጋገረው ጌቱ ሬዲ ዝግጁ ድንገት ማታ ላይ በአንድ ቴሌቪዥን ጣቢያ ላይ አቶ ጌቱ ኦማሬ የአንድ ቢሊየን ካፒታል እንዳለው ተነገረ እና አቶ ጌቱ ኦማሬ በቅርቡ በኢትዮጵያ በአንዳንድ የልማት ስራዎች ላይ እንደሚሳተፍም ይህ የዜና አንባቢ እያወራ ይገኛል ጌቱ አንተ ግን 1 ቢሊየን ዶላር የለህ ወይም 1 ቢሊየን ብር የለህ ምንድነው ሊሰማ የሚችለው? እርግጠኛ ነህ ነው ብለው ቲቪ ላይ ወይ ቲቪ እንትን በቃ ቲቪውን ወይ እንትን ብራይት ሰጠዋለሁ ታይቶት ነው? ሁለቱን በጣም ጥሩ ሞክራል በጣም እናመሰግናለን እሺ በቅርብ ጊዜ ሰራው ሙሽሬ እስኪ ስለሱ ጥቂት ነገር ነገረኝ እንዴት ነበር ማን ሰራው ግጥምና ዜማ ማን ነው ስለሱ ትንሽ ኦኬ አንድ ጓደኛ አለኝ ኤርሚያስ ይባላል እሱ ቤት ቁጭ ብለን ኪቦርድ አለው ኪቦርድ ይጫወታል ዜማው የመጣልን ማለት ነው አሁን ያላወራሁት ነገር ነው ኤርሚ ይባላል የግርጅ ልጅ ነው እሱ ኪቦርድ ይተጫወተ እንዳለ ሙሽሬ የሚለው መጣ ታዝጄ ነበር ማለት ነው መጀመሪያም ማለት ነው በቃ የሆነ በፍቅር ውስጥ ያሉ ልጆች አሉ እና ሳለን እስቲ ምናምን ያለኝ እውነተኛ ታሪክ ነው ዳቲስ የሮዳስ ዮሐንስ እና የሃይማኖት ግርማ የሚባሉት ልጆቹ ማለት ነው ሙሽሮቹ ማለት ታሪኩ እሺ ከዛ በኋላ ቢን ፕሮሞሽን ቢን ኢቨንት አገዘን ከዛ በኋላ እንደ ማውጣት ቻለን ማለት ነው ዜማውን የሰራው ሴት ነው አንድ ኤርሚያስ ሲባል ጓደኛ ነበር እንደ ድንገት አንድ ጊዜ ዜማም ይገግማል ቢላል አንድ ጊዜ ታቃላ እና ሄሎ ቺናት ፎዳጂ ሄሎ ታቴቀለበቲ ብዙ ዘመናት ቢቆጥር ብዙ ውብ ዓለም ሲፈጥር ይህን ስራ ሰራን ማለት ነው ከምን አመሰግናለሁ ከዛ ያው ለሆፕ ነብሩክ ይስልቀናል ሆፕ ኢንተርቴንመንት ላይ ገና በጣም አሪፍ እንደሚሆን ተስፋ አረጋለሁ አሁን እኮ ኮሮና ወይም ኮቪድም ስላለ የሰርግ ሰዓት ላይ በጣም ከፍ የሚል ስራ ነው በጣም ደስ ይላል ጥር ላይ ምናምን ከዳር ጀምሯል በደንብ ይደመጣል እንግዲህ ያው እግዚአብሔር ያስተካክለውና ሁሉ ነገር ይሰማል ብዬ ተስፋ አደርጋለሁ ባለቤትህ ጣሊያን ነው የምትኖረው እሷ ልቤ ላይ ነው የምትኖረው ይገርማል እሺ ሰሞኑንም ስላየው ብዬ ነው አንድ ቴሌቪዥን ጣቢያ ላይ ከልጅህ ጋር እንደተገናኘ ምናምን አይቻለሁ
እዛ ነው ልጅም ባለቤት የሚኖርት አለ ሊዮን ነው አቺ ፍራንስ እዛ ነው የሚኖርት ዘጠናዎቹ ላይ በጣም ተደንቀው ድምጻዊ ማን ነው በዘጠናዎቹ ውስጥ ከመጡት ድምጻዊ ቴዲ ነው አሁን አይደል ቴዲ አፍሮ ቴዲ አፍሮ አለ ጎሳ የሸዋን ዳይ በጣም ብዙ ናቸው አይደል ማለት በቃ ወደ ተኳስ ሚደሰፈር ያሉ ልጆች ብለኛ በቃ እነሱን ነው እኛም እንትን ይያልን እየሰማን ይሆን ነው ዘጠና ምትለው ማለት ነው በቃ አይደል ዘጠናዎቹ ዘጠናዎቹ ማለት ከዘጠና መጀመሪያ እስከ 1999 ማብቂያ አይደል 1999ዎቹ 99 ድረስ ማለት ነው እንግዲህ ያው ቴዲ አፍሮ ነው ታዲያ ዘሪቱን ጎበዝ ናት ብዙ ናቸው በርግጥ ሚኪም ጎበዝ ነው ሚካኤል አንተ ጎዳና እሱ እነ ብስሬን ታቃለ ስራት ጋር ደው እነ ጊዲዮን አለ እነ ምታቃቸው ነው ስራት ጋር ደው አህመድ ተሾመ ጌቱ አንተ እኔ በሲንግል ዘፈን ብቻ ነበር የሚያቆኝ ሲያቆኝ እህ ብቻ የሚል ዘፈን ዘፈኛለሁ ከዚህ እህ ብቻ የሚለው ልጅ ግን ሙሉ ነገር እንጠብቃለን አንድ ብቻ ሆነ እና ከዛ አልበም ሰራህ አይደል ከዛ አልበም መጣ 96 ምናምን ላይ ማለት ነው እና ማለት ያው ኋላና ፊት ቢሆንም እንትኑ ማለት ነው አሁን ሌላ 90 መፍጠር ይቻላል ሌላ 2000ዎችን ማሳመር ይቻላል አዎ ማለት ያቺ 90ዎቹ ምን ላት ነገር 80 እንደዚህ ምን ላቸው ነገር የደገፉን ናቸው ለምን ወደ 2000 ወደ ሌላ አሁን 2008 ነን 13 2013 2007 80 ሊመጣ ይችላል ግን ያ ዘመን ማለት ነው በቃ እንዲያስታውሱት የሆነ ነገር አድርገውልናል 90ስ ብሎ የሚመጣው አሁን ለምሳሌ 2040 ማመተ ምረት 2050 ማመተ ምረት የሚመጣው ትውልድ 90ስ የሚል ነገር እንዲያድርገው ያስቡት ነገር አዎ እንደውም የሚከራከሩበት ሰዎች እኮ አሉ ለምሳሌ 1990ዎቹ ሙዚቃ በጣም ከፍ ስለላለ ሳይሆን አሁንም ይሰራል ግን ብዙ ሙዚቃ ስለሆነ ነው ያው ደሞ ተመልካች እንትን የሙዚቃ ፍቃሪ ጋር ስትመጣ ደሞ አረረረ ኖ ኖ ይሄ ሐሳብ ያስማማ ሚላል አይደለ ማስተጥጥኖቹ ኮለኛ ተዝታ ነው ሚል ሰው አለና እሱን ደሞ ያሳመራችሁት እናንተ ናችሁ ምን ጥያቄ ይለው አሁንም ደሞ አዲስ ትውልድ ማለት ነው የ2000 ዘመኖች አዎ 2000 አሁን በፊት 2000 አት ሚሊኒየም ተብሎ በፊት ችግኝ ሲተከል 2000 በቃ ይሆነ ያሉ በቃ ተስፋ ሲዘሩበት አመቱን ታቃለ ሁሉ አመት ማለት በሚያቀዳጀው አምላክ ስም ማንንም ሰው ማለት ነው ተስፋ ይዘራበታል ልክ ለተዘርቶ የሚታጨድበት ታይም እንደሆነ ሁሉ ማለት ነው ሁሉም ማለት ለምሳሌ አመታቶች ሁሉ ጊዜ መልካሞች ውብ አርጎ የተፈሩ ናቸው እኛ ውብ አርጎ በሰራው ቀናት ውስጥ ማለት ነው እኛም እየዋጀን በጣም የሆነ ክፉ ነገር ካለ ደግ ነው ይያለን እየዋጀን አብረን ያጸደቅ ነው ከሆነ ነፍ ጥበብ እንሰራለን አዎ በጣም ጥሩ ሐሳብ ነው ያነሳው እንዴ በሙዚቃ ምን ሐሳብ ምን ነገር አለበት ብለ ታስባለህ አንድ አንድ ለምሳሌ አሉ የውጭ ሀገር ድምጻውያንና እኔ በሙዚቃ ተስፋን አንድነትን ፍቅርን የሚጭሩ ነገሮችን ነው መስራት እንፈልገው እንጂ ይሄ የሆነን አካል ከፍ አድርጌ የሆነን አካል ማሳነስበት መንገድ አይኖርም ይሉ አሉ አይደለ ድሬክን ጨምሮ ከውጭ ድምጻውያን ምን ትላለህ እሱ ላይ አሁን አንተ ብቻ አይደለም ብዕር ለመልካም ነገር አንሱ የሚባል ነገር አለ ማለት ብዕር ለመልካም ነገር ብቻ እናንሰው አንድ ጓደኛ ያለኝ አሁን ባልነግርህም ስሙን የሚያወጣው ስራ አለ እና ከኔ ጋራ እንዳልገባ በስተት ነገር ተናገሬ በሰውቻፍ ከኔ ጋራ አብረን አደግደጉን ጻፍ የሚል ማለት ነው እንትኑን ነው ጊዜ ነው ጊዜ ሆይ በቃ እንዳትከተኝ በሰውቻፍ እና ከኔ ጋራ አብረን ደግደጉን እንጻፍ የሚል ነው እንትኑ ማለት በቃ የሆነ በአርቲስት ማለት ነው እንገናኝና ጥሩ ነገር እንንገር ለህዝቡ ነው አዎ ማንንም የማከረው በእሩን አሁን ለምሳሌ እኛ ጋር በርበርበር በቃ ብዙ አለኩ ዘፈን አለ አይደል በእር ተብሎ ማለት ነው የመንፈስ ምግብ ተብሎ ማለት ነው በመጠጥ ደስታ ይገኛል ብላችሁ ብሉ ተዘፈ እንዴት ነው የሚያስመልጡት እነዛ ብዙ ሰዎች ያመልጣሉ እዛ ማለት ነው ልክ ነው እንደገና ደግሞ መንፈስ ለማደስ የተፈጠራችሁ እና ሙዚቀኞች እንደናችሁ ሚልም አለ እንደ እንትማትና
ብዙ ሰዎች ማለት ነው ለኢትዮጵያ አርት ተጨንቀዋል። ስለኢትዮጵያ ልተጨነቀ ትውልድ ያለም አይመስለኝም ወደፊትም አላስብም። ወደ ተመልካቾቻችን ወደ ሁለተኛው ጨዋታ ተሸጋግረናል። በሁለተኛው ጨዋታችን ምን መለከታቸው ምስሎች በአጭር ቃል ወይም በአንድ አረፍተ ነገር የተሻለ ነው መግለጽ ነው። ስለነሱ ለህዝቡ መረጃ መስጠት ነው። መሰሉ ፋንታ ተናገር አረፍተ ነገር መሰሉ ስለመሰሉ አንድ ነገር ነው ተናገር። ጌቱን እንድታሸንፍ ፈልጋለሁ። ቆንጆናት ኦኬ እሺ። ዋው በጣም ሮፈ ፑማ ቺታ አለገ በስላሴ ከ27 በላይ ሪከርዶችን ያገኘ ነው። እሺ ሹዋፈራ ተናገር አረፍተ ነገር በበላይ በዳት ባብ ጠጣይ እናት ባባቴ ቤት ትጋን ብለ ፈር ይሉ ላገባ ነው። ሰሞኑን በአፍሪማ ላይ እጩ ነው ምረጡት በዛው እውነት አምለሰት ነው። አምለሰት ሪስፔክት አረፍተ ነገር ነው ያልኩት መረጃ ነው ቁም ሰጠው። ኦኬ ሺዝ ኤ ፕሪግራ ነው አንድ አረፍተ ነገር ነው ምሰጠው ስለራሴ ቱ ማይሪያ አይከረም ቦሪያውት። እሺ የመጨረሻ ዘሪቱ ምንድነው ጠፋሽቱ መቃ። እሺ መጥሞ አይደለም ምስጋና ማለት የምትፈልገው ነገር ካለ መጨረሻ ግን ይቻላል። ለሙሉ ለኢትዮጵያን ህዝብ በሙሉ ማለት ነው ክፋይን ካብኝ ሰላም ጤናውን እድሜውን ይስጥልን ለመጪውም ዘመን አመታትም መልካም ይሁኑ ላለው ሌላ ለጓደኞቼ ስፔሻሊ አሁን ለዚህን ስራ ስሙን ይጠራውት ማለት ነው መልካም አሪፍ ስራዎች ገና ምን ስራ ልጅ ነው ቢኒያም ስሙን ፋንታ የወላይታ ዲቻልጅ ነው ፈርስትም የዛማሊክና ግብጽን ወላይታ ዲቻሽን ፈጊዜ ሪፖርት አድርጎ ግብጽ ድረስ ሄዶ በቃ ኢትዮጵያ ራይት ሃንድ ነው ማለት ነውና እሱ ጋር እየሰራ ነው ከእንዳንድ ላይ ጀምሮ አሁን ሙሽራ የሚለው በሱ ቢን ኢቨንት ፕሮሞሽን ነው እና አዲስ ስራም እየሰራ ነው። በጣም አመሰግናለሁ እሱንም ቤተሰቡንም እነ ጅክሳ ታደሰ እነ ማሩ እነ ዳግማዊ አሊ እነ ስብሃት እንዳለ የገርጂ ልጆች የናዚት ልጅ ምን ልበልህ የባለቤቴ እናት አባትን እንዲሁም እህቶቿን ልጄን አመሰግናለሁ ማለት በቃ ጓደኞቼ ለኔ መልካም አስበው እዚህ ላደረሱ እና ለዋልታ ቤታችን ማገር ለህዝቡም ማለት ነው ያው ማለት ጥበብን የሚያስብ ፕሮድካስት ነው you know እና ቀደምትም ነው ያሳደጉናቸው አመሰግናለሁኝ። በእኔ በኩል በድጋሚ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አሜን።